በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁንና የመቤታችን የቅድስት ድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብንና ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የምንማማረው በዓለ ትንሣኤን ባከበረን በሳምንቱ ወይም ደግሞ የትንሣኤ በዓል በተከበረበት በስምንተኛው ቀን ዳግም ትንሣኤ ብለን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ዳግም ትንሣኤ ሲባል መድኃኒታችን ኢየሱስ ክርስቶስ ሞቶ ተቀብሮ ዳግም ለሁለተኛ ጊዜ ተነሳ ማለታችን ነው? ወይንስ ደግሞ በዚህ ዕለት ስለምንድን ነው ዳግም ትንሣኤ ተብሎ የተሰየመው? ምን እንድንማር ነው? እንዲሁም ደግሞ የመጽሐፍ ቅዱስ ማስረጃ አለው ወይንስ ደግሞ የለውም የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዳግም ትንሣኤ ብለን በትንሣኤ ሳምንት የምናከብረውን ክብረ በዓል ስለምንድን ነው የምናከብረው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠራ አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ አስቀድማ ቤተ ክርስቲያናችን በሊቁ በቅዱስ ያሬድ አማካኝነት የአብይ ጾም ሲገባ የአብይ ጾምን በስምንት ሳምንታት ከፍላ በስምንቱም ሳምንታት መጽሐፍ ቅዱስን ክርስቶስን ስትሰብከን ቆይታለች። በዚህም ሳታበቃ ደግሞ ሰሞነ ሕማማት ሲገባ በሰሞነ ሕማማት ሰኞ ጌታችን ምን አደረገልን፣ በሰሞነ ሕማማት ማክሰኞ ጌታችን ምን አደረገልን እያለች እስከ ትንሣኤ ድረስ ጌታችን ለእኛ የከፈለውን ዋጋ በታላቅ ሐዘን ውስጥ ሆነን እንድናከብር ነገረ መስቀሉን ጌታችን ለእኛ ያደረገልንን ለእኛ የከፈልልን ዋጋ በደንብ በሚገባ ስታስተምረን ቆይታለች። አሁንም ደግሞ ከትንሣኤ በኋላ ያሉትንም ዕለታት ደግሞ በሊቁ በቅዱስ ያሬድ አማካኝነት የእያንዳንዷን ዕለታት ስያሜ ሰጥታ በነዛ ስያሜዎች ውስጥ ደግሞ መጽሐፍ ቅዱስን ትሰብከናለች፣ ታስተምረናለች ማለት ነው። እንግዲህ በዚህም መሰረት የትንሣኤን በዓል ካከበርን በኋላ ያሉት አንድ ሳምንት እስከ ዳግም ትንሣኤ ድረስ ያሉትን ዕለታት የየራሳቸው የሆነ ስያሜ ስታ በዛ ውስጥ የምታስተምረን አስተምሮ አለ። እነዚህን ስናነሳ ደግሞ ሰኞን ማዕዶት ብላልናለች፣ ማዕዶት ብላልናለች። ይህ ማለት ምን ማለት ነው? በዚህ ከትንሣኤ በኋላ ባለው ሰኞ ማዕዶት ብላ የምታስተምረን ትምህርት ምንድን ነው ስንል ማዕዶት ማለት መሻገር ማለፍ ማለት ነው። ታዲያ በዚህ ማዕዶት ተብሎ በተሰየመው ዕለት ቤተ ክርስቲያናችን የምታስተምረን በፋሲካችን በክርስቶስ ትንሣኤ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሸጋገራችንን በዚህ ዕለት ታስተምረናለች። ያ ዓመተ ፍዳ ዓመተ ኩነኔ ዘመን አልፎ ወደ ዓመተ ምሕረት መሸጋገራችንን፣ ያ የመከራው፣ ያ የጨለማው፣ ያ ጥርስ ማፋጨት ያለበት፣ ያ የለቅሶ ዘመን አልፎ የደስታ ዘመን፣ የብርሃን ዘመን ወደዛ መሸጋገራችንን ቤተ ክርስቲያናችን ከትንሣኤ በኋላ ያለውን ሰኞ ማዕዶት ብላ መሻገርን ማለፍን ታስተምረናለች ማለት ነው። ሁለተኛውን ቀን ደግሞ ከትንሣኤ በኋላ ያለውን ሁለተኛውን ቀን ማክሰኞን ቶማስ ብላልናለች። ቶማስ ብላ ለምንድን ነው የሰየመችልን ስንል ስያሜውን ያገኘው ከሐዋርያው ከቅዱስ ቶማስ ነው። በዚህ ዕለት ቶማስ ጌታን አይቶ ማመኑንና ጌታዬ አምላኬ ብሎ ጌትነቱንም አምላክነቱንም መመስከሩን የዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ያለውን ኃይለ ቃል መነሻ አድርጋ
ስለጌታችን አምላክነት ስለጌታችን ጌትነት ቶማስ የተናገረውን ቶማስ አምኖ ያስተማረውን ያንን ትምህርት ታስተምረናለች ማለት ነው። እንደዚህም ደግሞ ከትንሳኤ በኋላ ያለውን ረቡ አላዛር ብላ ቤተክርስቲያናችን ሰይማልናለች። ይህንንስ ደግሞ ስለምንድነው የሰየመችልን? በዚህ ዕለት ምን እንድንማር ነው ስንል በዚህ ዕለት ትንሳኤና ሕይወት የሆነው ጌታችን ኢየሱስ ክርስቶስ አላዛርን ከሞት እንዳስነሳው የምናስብበት የምንማርበት ዕለት ነው። ክርስቶስ የሞትን ሥልጣን የሻረ የሕይወት ራስ የመቃብርን ሥርዓት ያጠፋ አስተውሉ በድል ያረገ ንጉሥ መሆኑን የምንመሰክርበት የምንማርበት ቤተክርስቲያናችን ይህንን የምትሰብክበት እኛም ይህንን የምናስብበት ዕለት ነው። ረቡዕ አላዛር ተብሎ በተሰየመበት ዕለት ሐሙስን ደግሞ አዳም ሐሙስ ይባላል፣ ወይም ደግሞ የአዳም ሐሙስ ተብላ ተሰይማለች። ለምንድን ነው የሐሙስ አዳም የተባለችው ስንል ደግሞ በዚህ ዕለት ለአዳም የተሰጠው ተስፋ እንዲሁም ደግሞ የተገባለት ኪዳን እንደተፈጸመ አዳምና ልጆቹ ደግሞ ነፃ እንደወጣን የምናስብበት ዕለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን በእውነት ዕለታቱን ሁሉ ስያሜ ሰጥታ የምታስተምረን የእኛን ከጥልቁ ከድቅድቁ ወደ ብርሃን መሻገራችንን የጌታችንን አምላክነቱን ጌትነቱን የምትሰብክበት ጌታችን የሞትን ሥልጣን መሻሩን የምታስተምር ሐሙስ ደግሞ እንደዚሁ እኛ የአዳም ልጆች ነፃ እንደወጣን በክርስቶስ ትንሣኤ ነፃ እንደወጣን የምታስተምርን የምትሰብከን ቤተ ክርስቲያን ናች። ታዲያ ከዚህ የበለጠ በእውነት ክርስቶስን የምትሰብክ ቤተ ክርስቲያን የትኛዋ ነች? እግዚአብሔር ቤተሰቦች የትኛዋ ነች? በዚህ አላበቃችን ቤተ ክርስቲያናችን አርብን ደግሞ እንደዚሁ ከትንሣኤ በኋላ ያለውን አርብ ቅድስት ቤተ ክርስቲያን ብላ ሰይማልናለች። ስለምንድን ነው ይህንን ደግሞ ያለችው ስንል በዚህ ዕለት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ስለመመሠረቷ የምታስተምርበት ዕለት ነው። ይህንን ነው በዚህ ዕለት የምትሰብከን። ክርስቶስ ስለ እርሷ ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አንጽቶ በትንሣኤው ድል ሰጥቶ እንዳከብራት ቤተ ክርስቲያናችን አርብን ቅድስት ቤተ ክርስቲያን ብላ ታስተምረናለች። አስተውሉ፣ ቤተ ክርስቲያን ስንል ሕንፃውን ብቻ ሳይሆን አማኞቹንም ጭምር ነው። ምክንያቱም ክርስቶስ ለሕንፃ ብቻ አልሞተም። ክርስቶስ ለሰው ልጆች ነው። ክርስቶስ ለአማኞች ነው። በክርስቶስ ክርስቲያን ለተባሉ ለሁሉም ምእመን ነው ክርስቶስ የሞተው። ቤተ ክርስቲያናችን ዓርብ ዕለት ቅድስት ቤተ ክርስቲያን ብላ የምታስተምረን ለሕንፃው ሳይሆን ለአማኞች ነው። አስተውሉ። ይህን ቅዱሳት አንስት ብላ ቤተ ክርስቲያናችን ሰይማልናለች። ይህንን ደግሞ ስለምንድን ነው ቅዱሳት አንስት ያለችው ስንል በዚህ ዕለት ቤተ ክርስቲያናችን የምታስምረን ቅዱሳት አንስት የክርስቶስን አካል ሽቶ ለመቀባት ጨለማ አቋርጠው ወደ መቃብሩ መምጣታቸውንና ትንሣኤውንም ጭምር ቀድመው ማየታቸውንም ቤተ ክርስቲያናችን ታስተምረናለች ማለት ነው። አስተው ታዲያ ከሰኞ እስከ ቅዳሜ ያለውን ዕለታት በእንዲያለ መልኩ ሰይማ ካስተማረችን እሁድን ደግሞ ወይም ደግሞ ስምንተኛውን ቀን እሁድን ደግሞ ዳግም ትንሣኤ ብላ ሰይማልን ስታስተምረን አንዳንድ ሰዎች በእውነት በተደጋጋሚ ሚዲያ ላይ የወጡ የሌሎች የሃይማኖት ተቋማት ዳግም ትንሣኤ ብሎ ነገር የለም፣ ክርስቶስ ድጋሚ አልተነሳም፣ ስለዚህ ይሄ ውሸት ነው እያሉ ሳይገባቸው የሚናገሩ ሰዎች አሉ። በእውነት ቤተ ክርስቲያናችን ክርስቶስ ዳግም በሳምንቱ ሞቶ ተቀብሮ ለሁለተኛ ጊዜ ከሙታን መካከል ተለይቶ ሞትን ድል አድርጎ ተነሳ ብላ ነው የምታስተምረው? ወይንስ ደግሞ ዳግም ትንሣኤ ብላ ስታስተምረን ምንድን ነው የምታስተምረን የሚለውን መገንዘብ ማወቅ ያስፈልጋል። ብዙዎች ያንን ሲያነሱ ስላልተረዱ ስላልተገነዘቡ ነው። ዛሬስ እኛ እነርሱ ይህንን ሲሉን በእውነት እውነት የሚመስለንም ሰዎች እኮ እንኖራለን፣ አይታወቅም። ምክንያቱም እውነት ክርስቶስ ድጋሚ ሁለተኛ ጊዜ አልተነሳ፣ ታዲያ ለምንድን ነው ዳግም ትንሣኤ ብለን የምናክብረው እያሉ እኮ የሚጠይቁ ሰዎች አይጠፉም። ስለዚህ ዛሬ ይህንን እንማማራለን። በእውነት ቤተ ክርስቲያናችን ስለምንድን ነው ይህንን ያለችው ስንል
ዳግም ትንሣኤ ሲባል መድኃኒታችን ኢየሱስ ክርስቶስ ሞቶ ተቀብሮ ዳግም ተነሳ ሳይሆን በድጋሜ ቅዱስ ቶማስ ባለበት ልክ በመጀመሪያ ለደቀ መዛሙርቱ ለሐዋርያት እንደተገለጸላቸው ሆኖ ስለታያቸው ነው ቤተ ክርስቲያናችን ዳግም ትንሣኤ ብላ ያንን የምታከብረው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ሲገለጽላቸው ሐዋርያው ቅዱስ ቶማስ አብሯቸው አልነበረም። ታዲያ መጥቶ በተገናኛቸው ጊዜ እነርሱ ጌታችን እንደተነሳ መጥቶም ሰላምታ እንደሰጣቸው እንዳዩት ሲነግሩት እርሱ ግን ካላዩ አላምንም አለ። አዎ ካላዩ አላምንም አለ። ለምንድነው ያለው ስንል ደግሞ ቅዱስ ቶማስ ምን ማለት ነው ስንል አስተውሉ። ቶማስ የሚለው ቃል የአረማይክ ቋንቋ ሲሆን በግሪክ ደግሞ ዲዲሞስ ይባላል። ቶማስ ማለት ፀሐይ ማለት ነው። ሐዋርያው ቅዱስ ቶማስ ትንሣኤ ሙታን የለም ብለው ከሚያምኑ ከሰዱቃውያን ወገን ነበረ። በዚህ የተነሳ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ጌታችን ለቅዱሳን ሐዋርያት ባሉበት ሲገለጽላቸው ቅዱስ ቶማስ አብሯቸው አልነበረም። ይህንን የት ነው የምናገኘው ስንል ታዲያ በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 20 ጀምሮ ወይም ደግሞ 19 ጀምሮ ያለውን ስትመለከቱ ይህንን ታገኛላችሁ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ይህንን ታገኛላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ደቀ መዛሙርቱ ወይም ሐዋርያት ፈርተው በራቸውን ዘግተው ተሰብስበው በነበሩበት ቦታ ላይ አይሁድን ፈርተው ደጃቸውን ዘግተው ስለነበረ በተዘጋ በር ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቶ በር ክፈቱልኝ ሳይል ሳያንኳኳ ጌታችን ኢየሱስ ክርስቶስ መካከላቸው ገብቶ ቆመ። ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ካላቸው በኋላ ይህንን ካላቸው በኋላ እጆቹን እንደዚህም ደግሞ ጎኑንም ጭምር አሳያቸው። እነዛ ሳዶር አላዶር ዳናት አዴራ ሮዳስ በተባሉ በነዛ በአምስቱ ቅንዋተ መስቀል በነዛ በረዣዥም ብረቶች የተቸነከሩ እጆቹን አሳያቸው። በጦር የተወጋው ጎኑንም ጭምር አሳያቸው። ደቀ መዛሙርቱ ያንን ሲመለከቱ ጌታን ባዩት ጊዜ ደስ አላቸው። አስተውሉ። ኢየሱስ ክርስቶስም ዳግመኛ ሰላም ለእናንተ ይሁን አለ። አብ እንደላከኝ እኔ ደግሞ ልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ይህ የሆነው መቼ ነው ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በአንድ ቦታ ተሰብስበው ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾላቸው ነው። ታዲያ ይህ ሁሉ ሲከናወን ግን ቶማስ በመካከላቸው አልነበረም። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ እንዲህ ይላል፣ ነገር ግን ከአስራ ሁለቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ይላል። አስተውሉ። ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያ የተወጋው ጎኑን ያ የተቸነከረ እጁን በሚያሳይበት ጊዜ ቶማስ ከእነርሱ ጋር አልነበረም። ታዲያ እርሱ ከመጣ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን አየነው አሉት። ጌታችን የችንካሩን ምልክት አሳየን እኛም አየን፣ ከሙታን መካከል ተለይቶ ተነስቷል ብለው ለቶማስ ነገሩት። በዚህ ጊዜ ቶማስ ቅድም እንዳልነው ትንሣኤ ሙታን የለም ብለው ከሚያምኑ ከሰዱቃውያን ወገን ስለነበረ ካላየሁ አላምንም አላቸው። አንድም ምክንያቱ ይህ ነበረ፣ ከሰዱቃውያን ወገን ስለነበረ። አንድም ደግሞ ሌሎች ሐዋርያት ጌታችን ከሞት ተለይቶ ተነስቷል ብለው አየነው ብለው ሲያስተምሩ፣ እኔ ደግሞ ደቀ መዛሙርቱ አይተዋል ጓደኞች አይተዋል ብዬ ላስተምር ነውን? ስለዚህ ይህ የምትሉትን ነገር እኔ ካላየሁ አላምንም አለ። የችንካሩን ምልክት በእጆቼ ዳስሼ ካላየው፣ በጦር የተወጋው ጎኑን በእጆቼ ዳስሼ ምልክቱን ካላየው በስተቀር እጄን ከጎኑ ካላስገባው በስተቀር አላምናችሁም ብሏቸው ነበረ። አስተውሉ። ምክንያቱም ጌታችን ሲገለጽላቸው እርሱ ስላልነበረ። ታዲያ የቶማስን መጠራጠር የሚያውቀው አምላካችን ጥርጣሬውን ሊያጠፋለት
እርሱም እንደ ሌሎች አይቻለው ብሎ እንዲያስተምር ለኛም ደግሞ ስለ ሃይማኖታችን መርምረን ጠይቀን ሁሉ ነገር ማወቅ እስከሚገባን ድረስ ጠይቀን መረዳት እንዳለብን እንደምንችል መመርመር እንዳለብን ሲያስተምረን ምክንያቱም ቶማስ ካላዩ አላምንም በማለቱ ያንን አለማመኑን እንዲያምን እንዲያረጋግጥለት ጌታችን በስምንተኛው ቀን ጌታችን ቶማስ ባለበት ዳግም ትንሣኤውን ገለጠ። ታስተውሉ። ዳግም ትንሣኤውን ገለጠ ሲባል ግን ዳግም ሞቶ ተቀብሮ በሶስተኛው ቀን ለሁለተኛ ጊዜ ከሞት ተለይቶ ተነሳ ማለት ሳይሆን የቶማስን አለማወቅ ያወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ቶማስ ባለበት አሁንም በአንድ ቦታ ደቀ መዛሙርቱ ተሰብስበው ሳለ ቀድሞ ራሱን ለደቀ መዛሙርቱ እንደገለጠላቸው አሁንም በድጋሚ ልክ መጀመሪያ ራሱን እንደገለጠላቸው ሆኖ አሁንም ለሁለተኛ ጊዜ ቶማስ ባለበት ተገለጸላቸው ማለት ነው። አስተውሉ። ይህም ደግሞ ቤተክርስቲያናችን ዝም ብላ የምትለው ሳይሆን መጽሐፍ ቅዱስን መነሻ አድርጋ ነው። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ጀምሮ ስታነቡ በስምንት ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው ይላል። ክብር ለአምላካችን ይሁን። አስተውሉ። ቀድሞ ምን ብለናል? በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ ስንመለከት 19 ጀምሮ ስንመለከት ደጆች ተዘግተው ነበረ፣ አይሁድን ፈርተው ደቀ መዛሙርቱ አንድ ላይ ተሰብስበው በራቸውን ዘግተው ነበረ። ከዛስ ኢየሱስ መጣ፣ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። አሁን ደግሞ ከስምንት ቀን በኋላ የመጀመሪያውን ሲላቸው ቶማስ ስላልነበረ በሁለተኛው ከስምንት ቀን በኋላም ደግሞ እንደዚሁ ደጆች ተዘግተው ነበረ፣ ኢየሱስ መጣ፣ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው ይላል። ቀድሞ ያደረገውን ለደቀ መዛሙርቱ ራሱን የገለጠበትን ሁኔታ አሁንም ደገመላቸው ማለት ነው። ቶማስ ባለበት ቦታ ከዚህ በኋላ ቶማስን ምን አለው? ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ከጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። አስተውል እግዚአብሔር ቤተሰቦች፣ ቀድሞ እኔ ካላየው አላምንም ብሎ ነበረ ቶማስ። ያንን ጥርጣሬውን ለማጥፋት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ከተገለጠላቸው በኋላ ጣትህን ወደዚህ አምጣና እጆቼን እይ፣ የተቸነከሩ እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ በጦር የተወጋውን ጎኔን ዳስ አለው። ቶማስም ካላየው አላምንም፣ እጆቹን ካልዳሰስኩ ጎኑን ካልዳሰስኩ አላምንም ብሎ ነበርና ቶማስም እጆቹን ወደ ጌታ ጎን ሲሰድ መለኮታዊ ማንነቱ ጣቶቹን አኮማተረው፣ እጆቹ ተኮማተረች። አስተውሉ። በዚህ ጊዜ ጌታዬ አምላኬ ብሎ በእምነት ጮኸ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ የቶማስን እምነት በመንቀፍ ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናግሯል። አስተውሉ። ታዲያ የምናከብረው ዛሬ ይህንን ነው። የተቸነከረውን እጅና እግሩን በጦር የተወጋው ጎኑን ካላየው አላምንም ብሎ ይህንንስ ሊል የቻለው ሐዋርያው ቅዱስ ቶማስ የተጠራው ትንሣኤ ሙታን የለም ከሚሉ ከሰዱቃውያን ወገን ስለነበረ ነው። አንድም ሌሎች ሐዋርያት ሞትን ድል አድርጎ ተነሳ አየነው እያሉ ሲያስተምሩ፣ እኔ ግን ሰማው ብዬ ላስተምር ነው ብሎ ነው። ጌታም የቶማስን ጥርጣሬ ያስወግድለት ዘንድ በተነሳ በስምንተኛው ቀን ቅዱስ ቶማስ ከሌሎች ሐዋርያት ጋር ሳለ እንደገና በትንሣኤ እንደታያቸው ሆኖ በዝግ ቤት ገብቶ ሰላምታ ከሰጣቸው በኋላ ሐዋርያው ቅዱስ ቶማስ ለይቶ እርሱን ጠርቶ ቶማስን ጠርቶ ቶማስ ቶማስ ና፣ በችንካር የተቸነከሩ እጆቼን እይ፣ እንዲሁም ደግሞ እጅህን አምጥተ በጦር ወደ ተወጋው ጎን አግብተ ዳሰኝ፣ ያመንክ እንጂ ተጠራጣሪ አትሁን ባለው ጊዜ ቶማስ እጁን በጦር የተወጋ ጎኑን በእጆቹ በዳሰሰ ጊዜ ከእሳት እንደገባ ጅማት እጁ ኩምትር ስትል፣ በዚህ ጊዜ ጌታዬ አምላኬ ብሎ ተጣራ። አምላክነቱን መሰከረ፣ ጌትነቱን መሰከረ። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ እንደምንመለከተው አንተ አይተሃል አምነሃል፣ ነገር ግን ሳያዩ የሚያምኑ ብፁዓን ናቸው ብሎ ያቺ ኩምትር ብላ የነበረች እጁን ፈውሶለታል። አስተውሉ እግዚአብሔር ቤተሰቦች። ታዲያ ይህ የዳግም ትንሣኤ በዓል አከባበር በስርዓት የመጀመሪያውን ትንሣኤ ስለሚመስል ነው።
መጀመሪያ ለደቀ መዛሙርቱ ጌታችን ራሱን ሲገልጽላቸው በዝግ ቤት ነበሩ፣ ፈርተው ነበረ። ሐዋርያው ቅዱስ ቶማስ በመካከላቸው ባይኖርም ራሱን እንደገለጸላቸው ሁሉ አሁንም ዳግም ቶማስ እንዳለ አብረው በር ዘግተው ሳሉ ተሰብስበው ሳሉ ቶማስ ያለበት ሆኖ ለሁለተኛ ጊዜ ዳግም ራሱን የገለጸበት ዕለት ስለሆነ ዳግም ትንሣኤ የተባለ እንጂ ጌታችን አሁንም ደግሞ ሞቶ ተነስቶ ትንሣኤ ለሁለተኛ ጊዜ ነው ብላ ቤተክርስቲያናችን አታስተምርም። የምታስተምሩ አስተምሩ ይህንን ነው በደንብ ልንረዳ ያስፈልጋል። የትንሣኤ ዕለት የሚባለው ቃል እግዚአብሔር ሳይለወጥ በሙሉ ለሙሉ በዚህ ቀን ይደግማል፣ በቤተክርስቲያናችን ስርዓት ማለት ነው። አስተውሉ። መጀመሪያ የትንሣኤ ባለት የምናከብራቸው የምናከናውናቸው ስርዓቶች በዚህ በዳግም ትንሣኤ ዕለትም ይከናወናሉ፣ ይደገማሉ ማለት ነው። አስተውል እግዚአብሔር። ስለዚህ ለምንድን ነው ዳግም ትንሣኤ የተባለው ብለው ብዙ ሰዎች ጥያቄ የሚፈጠርባቸው አሉ። እንደዚሁም ደግሞ አንዳንዶችም ደግሞ እንደዚሁ ሁለት ትንሣኤ የለም፣ ስለዚህ ከመጽሐፍ ቅዱስ ውጭ የሆነ ነገር ነው ቤተክርስቲያናችሁ የምታስተምራችሁ፣ ስለዚህ ይህ ትክክል አይደለም እያሉ የሚነቅፉ ሰዎች አሉ። ነገር ግን ቤተክርስቲያናችን የምታስተምረን አስተምሮ አሁን የተማማር ነው እንጂ ቤተክርስቲያናችን ጌታችን ለሁለተኛ ጊዜ ሞቶ ተነሳ ብላ አይደለም። ይህንን በግልጽ በሚገባ ልናስተውል ያስፈልጋል። መጽሐፍ ቅዱስን ነው የምታስተምረን ቤተክርስቲያናችን። ክርስቶስ የሚሰበከው ክርስቶስ የሚታሰበው ከሁሉም የሃይማኖት ተቋማት በበለጠ በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ነው። ምክንያቱም መጽሐፍ ቅዱስን ሙሉ ለሙሉ ዕለታትን እየሰየመች አስተውሉ። ቀድሞ አብይ ጾምን ስትመለከቱ በስምንት ሳምንት ከፍላ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ እያለች እየሰየመች በዛ ውስጥ ስለ ክርስቶስ ተሰብከን ነበረ። በሕማማትም ሰኞ፣ ማክሰኞ እያለች ጌታችን ለእኛ የከፈለልን ዋጋ ስቃዩን፣ መከራውን ስታሳስበን ነበረ። ከትንሣኤ በኋላም ዕለታቱን ሰይማ መጽሐፍ ቅዱስን ስታስተምረን ነበረ። ዳግም ትንሣኤ ብላ በሳምንቱም ደግሞ ጌታችን ቀድሞ በተገለጸላቸው ሁኔታ አሁንም ቶማስ ባለበት ለሁለተኛ ጊዜ በስምንተኛው ቀን የተገለጸውን አገላለጽ ያንን ታስተምረናለች። ቤተ ክርስቲያናችን ክርስቶስን ትሰብካለች። ምን በዚህ ብቻ! ከበሮን እናንሳ፣ ክርስቶስን ነው የሚሰብከን። እላዩ ላይ ከበሮ የተጠላለፈው ጠፍር፣ ክርስቶስ የተገረፈውን ግርፋ፣ ክርስቶስ ተገርፎ የወጣበትን ሰንበር ምልክት የሚያስታውሰን ነው። አስተውሉ። ያ ከበሮ የለበሰው ጨርቅ ደግሞ ስናስበው ጌታችን ያለበሱት ያ ቀይ ከለሜዳ ያለበሱት ያ ብጫቂ ቀይ ጨርቅ ነው። ያንን ነው የሚያስታውሰን። አስተውሉ። ማንገቻው ደግሞ ጌታችን የተገረፈበትን ጅራፍ ነው የሚያስታውሰን። መቋሚያ ይዘው እንኳን አባቶቻችን ወደ ላይ ወደ ታች ሲያደርጉ ጌታችን ሲወድቅ ሲነሳ እንደነበረ፣ ወደ ቀኝ ወደ ግራ ሲያደርጉ ከሐና ወደ ቀያፋ መመላለሱን፣ መውደቅ መነሳቱን፣ መንገላታቱን ያስተምሩናል። ምን ይሄ ብቻ! ጽናጽሉን ብትሉ፣ ከበሮውን ብትሉ፣ ስርዓቱን ብትሉ፣ ጭብጨባችን፣ ሽብሸባችን፣ ሁሉ ነገሩ ክርስቶስን ነው የሚሰብከን። ግን ለማናውቅ ሰዎች እውነት ቤተ ክርስቲያን ገብርኤልን ነው የምታስመልከው፣ ሚካኤልን ነው የምታስመልከው፣ ማርያምን ነው የምታስመልከው ምንል ሰዎች እንኖራለን። በተዋህዶ ውስጥ ሆነን እንኳን ስለ ሃይማኖታችን የማናውቅ ሰዎች አዎ ገብርኤልን ነው እንደምታስመልከን ብለን ጥርጣሬ ውስጥ የምንገባ ሰዎች አለን። አይደለም፣ ቤተ ክርስቲያናችን ክርስቶስን ነው የምትሰብከን። ቤተ ክርስቲያናችን አጋዕዝተ ዓለም ቅድስት ሥላሴን ነው የምታስመልከን። ቤተ ክርስቲያናችን እርሱ ያከብራቸውን መላእክት ታስከብረናለች። አዎ እናከብራቸዋለን። እርሱ የመረጣት ንጽሕተ ንጹሐን ቅድስተ ቅዱሳን የድህነታችን ምንጭ የሆነች ቅድስት ድንግል ማርያምን እናከብራታለን። የጸጋ ስግደትም እንሰግድላታለን። ታማልደናለችና አማልጅን ብለን እንሰግድላታለን። አዎ ነገር ግን የአምልኮ ስግደት አንሰግድም። ነገር ግን አናመልካትም። አምልኮትማ ለአንዱ አምላካችን ለአጋዕዝተ ዓለም ለቅድስት ሥላሴ ብቻ ነው። ይህንን ነው ቤተክርስቲያናችን የምታስተምረን። ዕለት ዕለት መጽሐፍ ቅዱስን ነው የምታስተምረን። ይህንን በሚገባ ልናውቅ ልንረዳ ያስፈልጋል። እግዚአብሔር ቤተሰቦች፣ ሌሎች እንደሚሉት አይምሰላችሁ። ዛሬ በተማርነው ትምህርታችን ላይ ቅዱስ ቶማስ ካላየው አላምንም ብሎ ነገርን መርምሮ እውነታው ላይ ደርሶ ጌታ አምላኬ ብሎ ጮኋል። ጌትነቱንና አምላክነቱን መስክሯል፣ አምኖ ማለት ነው። ዛሬም እኛ በተዋህዶ ውስጥ ስንኖር ስለ ተዋህዶ ሃይማኖታችን በደንብ መርምረን ማወቅ በሚገባን መልኩ ሁሉ መርምረን ልናውቅ ያስፈልጋል። እንዲሁ የሰጡንን ብቻ ተቀብለን በስም መመላለስ ሳይሆን
የተግባር ሰዎች ልንሆን በደንብ በሚገባ ልናውቃት ያስፈልጋል። ቤተክርስቲያን ጠጋ ብለን ኪዳኑን ቅዳሴውን ሰዓታቱን እየመጣን ቅዳሴ ስናስቀድስ ቅዳሴ ምንድን ነው? ግዕዝ ስለሆነ አይደለም በግዕዙ አባቶቻችን የሚያዜሙልን ነገር ምን ይያሉ ነው ብለን ልንጠይቅ ለንማር ያስፈልጋል። ኪዳኑን ስንመጣ ሰርክ ጉባኤ መተን ጉባኤም ስንማር ቤተክርስቲያናችንን መታከናውነው ስራት ሁሉ በሚገባ ልናውቅ ያስፈልጋል። ያንን ስናውቅ ታዲያ ቤተክርስቲያናችንን የምታድርጋቸው ስራቶች ሁሉ አይደለም ቤተክርስቲያናችን ተናግራ ቤተክርስቲያናችን ሳትናገር ዝም ብላ እንኳን ስንመለከታት ክርስቶስን ነው የምትሰብከን። ከበሯ ጀምሮ ከቤተክርስቲያኑ አሰራሯ ጀምሮ ከላይ ስንመለከት መስቀሉን ያለው ከመስቀሉ ጀምሮ ቤተክርስቲያናችንን የምታስተምረን የምትሰብከን ክርስቶስን ነው። ቤተክርስቲያናችን እኮ አይደለም በካህናት አባቶቻችን አንደበት ተናግራ ቀርቶ ሳትናገር እንኳን ዝም ብለን ስናውቃት ስንረዳት ዝም ብለን አይተን የምንማርባት ናት። ዝም ብለን አይተን ስለ ክርስቶስ የምናውቅባት ቤተክርስቲያን ናት። በእውነት ይችን ቤተክርስቲያን የሰጠን አምላካችን ክብር ምስጋና ለእርሱ ይግባው። በእውነት መታደል ነው በዚች ሃይማኖት መመላለስ። በእውነት የተግባር ሰዎች ያድርገን። ስለዚህ ይችን ያወቅናትን ሃይማኖታችንን አጥብቀን ልንይዝ ያስፈልጋል። የተማርነውንም ደግሞ ጥቂቷን ነገር አሁን ያወቅናትን ጥቂቷን ነገር ራሱ ያወቅነውን ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ አሁን ላይ የተማርነውንም ወደፊት የምንማረውንም ስለማናስተምር ብዙ እህቶችና ወንድሞች ከዚህ ተዋህዶ ጉያ እየወጡ ነው ያሉት። ስለዚህ የወጡትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውንም ወደፊት የምንማረውን የቤተ ክርስቲያናችን አስተምሮ ጥቂቷንም ነገር ቢሆን ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል። ሶሻል ሚዲያውን ተጠቅመን ሊሆን ይችላል። እንደዚሁም ደግሞ በመንገድ ላይ በስራ ቦታ ዛሬ እኮ በየመንገዱ ላይ ለራሳቸው መጽሐፍ ቅዱስ ያው መጽሐፍ ቅዱስ እንኳን ያልገባቸው ጥቅስ ብቻ እየደረደሩ በየመንገዱ የሚጮሁ ብዙዎች አሉ ለራሳቸው እንኳን ሳይገባቸው። እኛ ግን ተምረን አውቀን ትንሽም ቢሆን ያወቅናትን ነገር ለማስተማር ምንሸማቀቅ ሰዎች አለን። ወተን ሌላውን እናስተምር አይደለም ያለውንም እንኳን እስቲ እናጽናበት። ያመነውን ራሱ እስቲ ስለ ሃይማኖቱ በደንብ እንዲያውቅ እናድርገው። በስራ ቦታ ስንገናኝ ዛሬ የሚከበረው ዳግም ትንሣኤ ነው፣ ለምንድን ነው ዳግም ትንሣኤ የተባለው ብለን እንጠይቀው። እስቲ ሚልን ምን ይለን ይሆን? የእሱ ምላሽ ከሰማን በኋላ እስቲ እናስተምረው እኛም ያወቅነውን። እንዲህ እያደርግን ያሉትን እናጽና። እግዚአብሔር ቤተሰቦች ያልመጡትንም ጭምር እናምጣ፣ የሳቱትንም እንመልስ። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አሁን ሶሻል ሚዲያውን ተጠቅመን የቻልን ሰዎች ራሳችን እናስተምር በየሶሻል ሚዲያዎቻችን ላይ፣ ያልቻልን ሰዎች ደግሞ ይህንን አስተምሮ እያወረድን በየሶሻል ሚዲያዎች ላይ እየለቀቅን ሁሉም እየሰሙ እንዲማሩበት እናድርግ። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምረው ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን ይገሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30 60 100 የአማረ ፍሬ አፍርተን ዛሬ ስም ቀዳሾች ነገ ደግሞ የመንግስቱ ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።